ምስጋናዬ እንደገና ይሁን። ኢየሱስ ክርስቶስ የተባረከ ይሁን። የፊታችን ዓርብ አገለግላለሁ። እግዚአብሔር አስደናቂ ነገር ያደርጋል። በመስራቅ አካባቢ ያላችሁ ሁላችሁንም ጋብዣችኋለሁ። በኢየሱስ ክርስቶስም ተአምራት ይሆናል። ሁላችሁም ተጋብዛችኋል። አሜን። ጌታ ይባረክ። ድንቅ ሆነ የትንቢት የፈውስና ነጻይ መጣት ዘመቻ ዓርብ ሐምሌ 29 በድሬዳዋ ከተማ የተቀበየ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሊብሪቲ አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። እንዲሁም በድንቅ የዝማሬ አገልግሎቱ የምናቀው ዘማሪ አሰግድ አበበ ጉባኤውን በአምልኮ ይመራዋል። ምን ምን አረካት? መሄጃ የለም ታጥሯል። ኦኬ ሰዓት አልቋል፣ ሰዓት አልቋል። ልቀቃትና አሁን ያንተ ናት እና ልተውልህ። ምስጋናዬ እንደገና ይሁን። እልልታዬ እንደገና፣ ዝማሬ እንደገና ይሁን። አምልኮዬ እንደገና ይሁን። ምስጋናዬ ዓርብ ሐምሌ 29 ከማለዳው 1 ሰዓት ጀምሮ በድሬዳዋ ከዚራ የምድር ባቡር አዳራሽ በመተገኘው የቤተ ክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ